Hello guys, this is basicenglishconversation academy with Mahari. ሰላም ናችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ክላሳችን ይዤላችሁ የመጣው እንግዲህ የእንግሊዘኛ ፊደሎችን ከፊደሎች ጀምረን እስከ መጻፍ ማንበብ እንዲሁም ደግሞ መናገር እስከምንችል ድረስ በደንብ አድርገን እንማራለን። እንግዲህ በዚህ ቻናል አማርኛ፣ እንግሊዘኛ እና ሌሎችንም ቋንቋዎች እያስተማርን እንገኛለን። ዛሬ እንግሊዘኛን ከመጀመሪያው ጀምሬ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ዛሬ የምንማረው እንግዲህ ማንበብ ስንጀምር እንግሊዝ አማርኛን ሀሁ ብለን እንደምንጀምረው ሁሉ እንግሊዘኛ ደግሞ ኤቢሲዲ ብለን ነው የምንጀምረው። ስለዚህ ብዙ ጊዜ በእርግጥ በእንግሊዘኛም ሀሁ አሉ። ኤቢሲዲን ከተማርን በኋላ ሀሁን እንማራለን። ከዚህ ባለፈ ቪዲዮም ሰርቼላችኋለሁ። እንደገናም በአሪፍ አድርጌ እሰራላችኋለሁ። በደንብ መከታተል እንዲሁም ደግሞ ላይክ፣ ኮሜንት እና ሰብስክራይብ ማድረግ ብቻ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ ዛሬ የምንማረው ካፒታል ሌተር ሌሰን 1 ካፒታል ሌተርስ ኤንድ ስሞል ሌተርስ ኦፍ እንግሊሽ ሌሰን 1 ካፒታል ሌተር ኤንድ ስሞል ሌተርስ ኦፍ እንግሊሽ አልፋቤት ማለት ነው። ስለዚህ የትልቅና ትንሽ የሚባሉ ፊደሎች አሉ በእንግሊዘኛ። እንግዲህ ሌተር እነኚህ ካፒታል ሌተር ይባላሉ፣ እነዚህኞች ደግሞ ስሞል ሌተር ይባላሉ። ካፒታል ሌተር ማለት ትልቁ የእንግሊዘኛ ፊደል ነው። ስሞል ሌተር ማለት ደግሞ ትንሹ የእንግሊዘኛ ፊደሎች ማለት ነው። ስለዚህ እዚህ ጋር ደግሞ በቀይ የምትመለከቷቸው ደግሞ አናባቢ ፊደሎች ወይም ቫውል ኤንድ ኮንሶናንት የሚባሉ የአናባቢ ፊደሎች ናቸው ማለት ነው። ስለዚህ ያለ እነዚህ አምስቱ ፊደሎች እንግሊዘኛን ማንበብ መጻፍ አንችልም ማለት ነው። ስለዚህ እንዲሁ ቀለል ብለው ነው ያሉት። ነገር ግን እዚህ ጋር በደንብ አድርጌ አብራራላችኋለሁ። ወደፊት ደግሞ ስንጽፍና ስናነብ ደግሞ አብረን እየጻፍን እናያለን፣ በደንብ አድርገን እንመለከታለን። ስለዚህ አሁን እንጀምርላችሁ ካፒታል ሌተር የሚባሉት ነው። እነዚህ ካፒታል ሌተር ማለት ትልቁ ፊደል ማለት ነው። ትልቁ የእንግሊዘኛ ፊደል ካፒታል ሌተርስ ኦፍ እንግሊሽ ማለት ነው። ስለዚህ አሁን እዚህ ጋር ማስቆጥራችሁ ትልቁን የእንግሊዘኛ ፊደሎች ነው። እናንተ በደንብ ተከታተሉ። እሺ ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ። ኦኬ እንደገና ደግምላችኋለሁ። ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ ዜድ ዋይ ኤክስ ደብሊው ቪ ወደ ኋላ ያሉላቸው ዩ ቲ ኤስ አር ኪው ፒ ኦ ኤን ኤም ኤል ኬ ጄ አይ ኤች ጂ ኤፍ ኢ ዲ ሲ ቢ ኤ። እሺ አሁን እናንተ ስታጠኑ ወደፊትና ወደኋላ ማንበብ አለባችሁ። ወደፊት አላችሁት ማለት አወቃችሁት ማለት አይደለም። አብዛኛዎቻችሁ ተማሪዎች ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ ትላላችሁ፣ ግን የትኛው እንደሆነች አታውቋትም። ስለዚህ እናንተ በደንብ እንዳወቃችሁት ለመረዳት ወደኋላ ማንበብ አለባችሁ ማለት ነው። ስለዚህ ወደኋላ ስታነቡት እናንተ በደንብ እንዳወቃችሁት ታረጋግጣላችሁ። ስለዚህ ስታነቡ ወደፊትም ወደ ኋላም ነው ስታጠኑ ማጥናት ያለባችሁ። እሺ አሁን ደግሞ ወደዚህ እንሄዳለን። ስሞል ሌተር ደግሞ ትንሹ ፊደል ማለት ነው። እነዚህም አንድ አይነት ናቸው። ሞር ግን የምንጽፍ በዚህኞች ነው። ሁለቱም ግን አንድ አይነት ናቸው። ስለዚህ ስሞል ሌተር ደግሞ ኤ ቢ ሲ ዲ ኢ
F G H I J K L M N O P Q R S T U V W X Y Z. Okay? A B C D E F G H I J K L M N O P Q R S T U V W X Y Z. አሁን ደግሞ ወደ ኋላ ቆጥረላችኋለሁ። Z Y X W V U T S R Q P O N M L K J I H G F E D C B A መልካም። ስለዚህ በዚህ መልኩ እናንተ ላይ ከፈጠርኩባችሁ ያው አንዳንዴ ፈጠን ልልባችሁ እችላለሁ። ቪዲዮውን ለማሳጠር ያክል ነው። እንግዲህ ቤተሰቦቻችን ምንድን ነው የምታደርጉት? ቪዲዮውን እየመላለሳችሁ እያስቆማችሁ ረጋጋችሁ ማየት ትችላላችሁ ማለት ነው። ስለዚህ ካለ ጊዜ አንፃር አንዳንዴ ፈጠን እላለሁ። ስለዚህ እናንተ ተረጋግታችሁ ማንበብ ትችላላችሁ። ስለዚህ የዛሬው ክላሳችን ፊደል ከቆጠር በቀጣይ ደግሞ ሀሁን በደንብ አድርገን እንመለከታችኋለን። በእርግጥ ከዚህ በፊት ቆንጆ አድርጌ ሰርቻላችኋለሁ። አሁንም ግን የተሻለ ኤክሰርሳይዝ ማድረግ ስለሆነ ሁልጊዜ ፕራክቲስ ማድረግ ነው። ስለዚህ ሁልጊዜ ፕራክቲስ እናደርጋለን፣ አንሰላችም። የሆነ ነገር እስከምንይዝ ድረስ በደንብ አድርጌ እደጋግምላችኋለሁ። ውድ ቤተሰቦቻችን እናንተ ደግሞ ላይክ፣ ኮመንት እንዲሁም ሰብስክራይብ በማድረግ ደግሞ እኔን ብትደግፉኝ በጣም ደስ ይለኛል። ስለዚህ የዛሬው ክላሳችን በዚሁ አጠናቀናል። ሁላችሁም ላይክ፣ ኮመንት፣ ሰብስክራይብ በማድረግ ቻናላችን ደግፉ። መልካም ጊዜ፣ መልካም ቆይታ። እናመሰግናለን።